የምናነ በቦታ ትንቢተ ኤርሚያስ ምዕራፍ 29 ከቁጥር 11 ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 በጌታ በኢየሱስ ክርስቶስም አነባዋለሁ በጌታ በኢየሱስም እንሰማለን ለእናንተ የማሰባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም እናንተም ትጠሩኛላችሁ ሄዳችሁም ወደ እኔ ትጸልያላችሁ እኔም እሰማችኋለሁ እናንተ ትሹኛላችሁ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር ምርኳችሁንም እመልሳለሁ ከአሕዛብም ሁሉ ዘንድ እናንተንም ካሳደዷችሁበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር እናንተንም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ እናንተም እግዚአብሔር በባቢሎን ነቢያትን አስነስቷልና ብላችኋልና እግዚአብሔር በዳዊት ዙፋን ተባረከልኝ ይያለ ይገጥላል እዚህ ጋር በር ላይ ደርሽ በሩን ከፍልክ ብለ ሲገባ ጌታ ያሳየ ነገር አለ አሁን እዚህ ቆመ ሳያችሁ ዛሬ ምን ብዬ እንደምጸልይ አላቅም እንደ በፊቱ ያ መሃል እንዳል ዛሬ ጉባኤ ሁሉ ጤነኛ ይመስላል እዳለብህ እንዳል ከፊት በኩል ሐዘን ያለ ሰው አይታየኝም ምን ቤት ሰላም አይደለም እንዳል እነሱ ይገባ ሰው ሁሉ ይዘምራል አሁን የሆነ ጥሩ ፊት ነው ማየው እዚህ ቦታ ወኛ ግን ሳያውቅ በዚህ ጉባኤ መካከል ብዙዎቻችሁ በሐዘን ውስጥ ናችሁ ባዘን ውስጥ ከላይ ከአፐር ፓርት ወደ ላወር ፓርት ዝናብ ጣብጣብ እንደምል ለአንዳንድ ሰዎች ሐዘን እንዋ ከላይ ወደ ታች እንዴ እንደማደርክ አንዳንድ ሰው በአይን የምታይ ፈሳሽ እንባ የለም እንጂ እንደማልቀስ ያረገ ነው ለታለቅስ ሁሉ ጫፍ ያላችሁ ሰዎች አላችሁ እንዶ ኤ ሳምንት ካለፈ በኋላ ከጠይ ሳምንት እንዳትሉ ለአንዳኑ ሳምንት ማይታይ ወሮ ማይታይ ከዚህ በኋላ እንዳትሉ ተስፋችሁ የብዙዎቻችሁ ተስፋችሁ ጨልሞ ነው ማየው ከዚህ ቀን በኋላ እንዳትሉ ከዚህ ወር በኋላ እንዳትሉ ይሄ ጉዳይ እንዲቆነ በኋላ እንዳትሉ ዛሬ ሆናችሁ ነገ ተስፋ እንዳታደርጉ ለብዙዎቻችሁ ነገ አይታያችሁ ነገ ደግሞ የማይታይ ሰው አስቸጋሪ ነው አይታችሁ ከሆነ በየቦታ መርዝበት ብጦ የሚጠጡ ሰዎች ሁሉ ነገ ስላቃታቸው ነው ዛሬ መኖር ሳይሆን ነገን ፈርቶ ነው አንዳንድ ሰዎች ከፎቅ ሁሉ ራሳቸው ከፎቅ ማኪና ውስጥ መርዝ ጠጥተው ገደል ውስጥ ብዙ ጉዳይ ሆኖ ሰው ይሞታል ነገ ለማይታይ ሰው ተስፋ የለም ነገ ለማይታይ ሰው ሐዘን ብዙ ነው ነገ ካልታየ ብዙ ጉዳይ ይረብሻል ከዚህ ጉባኤ መካከል እንዶ እስቲ አንድ ቻንስ እንዶ ዛሬ እስቲ ጌታ ከሰማ ዛሬ መልስ ካለ እያለ በሐዘን ተውጦ በሐዘን አድሮ በሐዘን ቆይቶ ሐዘን ይዞ ወደ ጉባኤ መጥቶ ከሚያመልኩ ሰው ጋር የሚያመልክ ሰው አለ ፊታችሁ ሳይሆን ልባችሁን አየው በሐዘን ተይዛችኋል ከዛሬ ጀምሮ ምንጭ ይፈወሳል ዛሬ አይዞ ተብለ ብቻ አትሄድም አሜን ያቺ ሴት ልጅ ሞቶባታል በመቃብር ቀን ጌታ መጣ ከፊት መጣ አያት አዘረላት አታልቅሽ ያላት አሜን ብዙ ልጅ የላትም አንድ ነው ያለው እሱ ሞቷል ባል የላትም አይዞሽ አላት አታልቅሽ ያላት እዛ ጋር አይዞሽ ብሎ ወደ ምንጩ ጋር መጣና የሞቶን ሬሳ ተነስ ነው ያለው እነሱ በእነሳ ኖሮ ለክሶ ይከተላል ዛሬ እንዲህ ይሆናል አሜን የሞተው ነገር ይፈወሳል አሜን የሞተው ነገር ይፈወሳል አሜን ለዛሬ ብቻ አይዟችሁ አሜን ከዚህ ጉባኤ ወጥተህ ሲትየት መልካም ይሆናል አሜን ለዛሬ ብቻ አይዟችሁ አሜን እግዚአብሔር ጣልቃ ይገባል አሜን ለዛሬ ብቻ አይዟችሁ የፈራው አይወርስም አሜን እስኪ ቀኝ ከፈርግና የፈራው አይወርሰኝ እናንተ ቅዱሳኖች ለብዙ አመት ለብዙ ጊዜ አገልግያለሁ ባለኝ በዚህ ቸርች እኔ አንድ የማረው ነገር አለ
بفيد كذي كقول لقوا بقى مكاكل إزاك أنتنا عيالو بيجينا معقلة قلنا إزاك عيال بيجينا معقلة قلنا إزنا بيجينا معقلة قلنا يزارين عقل قلوت اللي جتهم يارقو عند النجارنا كزج عف جمرو إسكتاش عف درس كزج عف جمرو إسكتاش عف درس كزج جمرو إسكتاش درس لانتم لانشين جمرن إنكو أنتم متى لوندي موتش جمر لبزو تشاتو اندي يهونال بيي عمت ايهي ور بيي عمت ايهي كن ببيتاتو يكبرال ببيتاتو يكبرال يمزغانا كزي يهونال لبزو تشاتو يهي كن بزو تشاتو اندي ادمياتشن بزو سينيو ايتنال بزو مكسينيو ايتنال بزو روبا ايتنال بزو عموس ايتنال بزو عربا ايتنال بزو باستر ايتنال بزو نبي ايتنال بزو سوچ ايتنال إني أكذب عليه مارو عند النجار الله لبزوج تأчу يهيه كأن بهيوه تأчу مرتكن يهونال مرتكن يهونال بهيوه تش مرتكن بهيوه تش مرتكن بنورا تش مرتكن إسي يهيه كأن بسين بكتا بهي جسوس ملزج عندك بهيوه تش مرتكن يهونال لينيان هاليلويا سو وش ساقلك قل إنتنا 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 بيجي عندنا ماورا بزاعين الدمس إسمو عندك قدر الله لزي غبا اندي بلا اوج بلونيا من بيي نغي دل يهونال كاين كفرغنا نغي دل يهونلنيا بزو ساورا بزو انداي طفاباچو اچن بيچا يازولين كاين كفرغنا بزاري كان لزي غباي بزاري كان لبسبوچاچم لانچم لانتم گيتا گزبي اندي لال انانت كفيت يالو سامن كفيت يالو 15 كن يانن ور يفراچنا يسگاچو يالاچو يا كن يا سامن يا ور نغرو تغلبطو يمزغنا ور يهونال نغرو تغلبطو يمزغنا ور يهونال بتبلاشا يوت له هوجت تنبت يناغرالو نغر كله بوتا لقو تنبت يناغرالو ايازنك متا تنبت يناغرالو كغيتا عند يسمو نغر الله نغي دل يهونال نغي دل يهونال دلو يانت يهونال دلو يانت يهونال ومبرو يانت يهونال سلا انت منفس كرسي اتا يانسال سلانتي إيتا يانسال سلانتي إيتا يانسال سلانتي إيتا يانسال يسوس كتانون أون ساعتي يمشي أيدلن كذي كتلو يالو نجي أيدلن نجي كربون أيدلن لبركاتا سوّج بنجينا بزارة مكاكل منم يلا أشوم لانتنا لنجين عند تصفال لانتنا لنجين عند تصفال إسكنجي اغزابه سلانته ايزابري ياناغوتال اسكنهگه سلانته مدري ياناغوتال اسكنهگه اغزابه دنقي ادرگالات اسكنهگه انانته قدوسانو يمناملكو املاك يسكند املاكنو يسكند املاكنو يسكند املاكنو كزي بولان نغروچاچو ايقويم ايزگيين كزاره جمرو نغروچاچو ايقويم ايزگيين اس كزاره جمرو بسين بيسوس مرسي نجري ايكوي مايزاكايين اسياني ايكوي مايزاكايين زاري لبزوچاچو تنبت اي نجر ميفصمال بسلكوچاچو ركرد ارگ ياسو يا يفصمال كنبي انتنا سمو يفصمال كابار انتنا سمو يفصمال بيراي يا يو يفصمال يا هولو يفصمال يتاسفا قالاچو بزي ور يفصمال نكار گنا بگون يالو زهونو تاگينياله الكو تاگينياله تفصمو تاگينياله ኢየሱስ ጌታ ነው ቁጭ ብለስ ያንዴ ኢየሱስ ጌታ ነው እባካቹ እባካቹ ፓስተርዬ ይወጣል ቁምልኝ እኔ ነብይ የሚሆነው ፓስተር አሳምነው አሁን ስማኝ ብዬ ስናገር ብቻ አይደለም እዚ ጤፍ ብኖር በአካፋ እንዲህ ባደርክ የተኛው እጅ ሰፊ የሆነ ሰው እን ጠ ባንዴጅ ማዝን ዘይ ይችላል አሁን ለአንድ ሰው አይደለም አሁን ለሁለት ሰው አይደለም ለዘር ማንዘራቹ ነው የምናገረው እንደ ዛሬ ማሮ አንድ ነገር አለ ይሄ ጉዳይ ለመሆኑ ሄዶ ሄዶ ምን ሊሆን ነው የምትለው ነገር በሰላም ተጠናቀቀዋል አንተ ያልደረስከው እኔ ደርሻለሁ አንተ ያላየው እኔ አይቻለሁ ነገር በሰላም ተጠናቀቀዋል ነገርሽ በሰላም ተጠናቀዋል
بقرب كزي هارد كوبي ودا جي يغبالك اغزابه سرحان سرتوال كوت برسي جيتا سيادرك سايو سيناغر نو اني جيتا سيادرك انت نا متغرمو لجي تول جيل سيبت باي يزاري عمد ما انت متغرميو اني زاري غرمالو تفاوسال بلو جيتا سيناغر انت حاكم بيت هيدنا متغرمو اني زيوني غرمالو كجيتا اند سما كون غودا اندي يهونان نغروچاچو هولو اياندندو اندلاند اياندندو بسلام يتناققال بسلام يتناققال يالوت ايسراما انه يسبسبالو نغرك يسبسباو يبتنال اغزابه قونقواچون يادبالقال ارا نغري ايبلاشم يموتا يانت ايتلم اساندن يرو نغري ايموتن بسين يانتي ايموتن يانتي ايموتن انكون ليموت انكون لتفا كنغا جمرو ييبزات بزاله باستنقواچون متر يبسو نبره انا زاره نك يناغرالو سيطان بقطا تنستوال اغزابن بقطا تنستوال يا سيطان انافرسالن يا اغزاب اناصنالن كزاره جمرو ييبزات بزاله قوچ بولسي اساي اون سماي تغفطوال اون لغواي مصلي يچلالو اون مناغر يچلالو جيتا مناغر جمروال اني عندي يمارو نغرالله نغي ماشي ماشي بزاره كان ازي بوتا يالاچو حلاچو سموي ሁላችሁ ስሙኝ በዚህ ወር የሰራዊት ጌታ እግዚአብሔር እጅ በአፍ ካላስጣናችሁ ኃጢአተኛ ብትሆንም አስቸጋሪ ብትሆንም መጥፎ ብትሆንም ማንንም ብትሆንም እኔ ዛሬ እናገራለሁ ከእግዚአብሔር ሰምቻለሁ አለማመንም አልፎ ማመን ቢያቅታችሁ ራሱ አለማመንም አልፎ የምሰራ የጌታ መንፈስ ነገሪ ሁሉ ይሰራሃል ነገሪ ይፈጸማል ወደ ፍጻሜ ይቸኩላል ወደ ፍጻሜ ይቸኩላል ቁጭ ብለሳኔ እስኪ ቀኝ ከፈጋ ነገ ይበልስ ወር ቀጣይ ወር ነው የምትለው ነገ ከዛሬ ቀጥሎ ባለው ነገ ልጸልይላችሁ ወይ ይሄው በጌታ ፍት እንዲህ ይሆናል ከዚህ በኋላ እንዲህ ይሆናል ለብዙዎቻችሁ መንግስት ይተባበራል አይዛቦች ይገዙልሃል በሮች ይከፈታሉ የሥራ በር የውጭ በር የትዳር በር እግዚአብሔር በህይወት አማራጭ ያበዛል እሰነ አማራጭ ወሰነ እሰነ አማራጭ ወሰነ እሰነ አማራጭ ወሰነ እግዚአብሔር በህይወት አማራጭ ያበዛል ቤታችሁ ላይ ሙሉ ይሆናል ታሪካችሁ ይቀየራል ኃይላችሁ ይታደሳል ምርኳችሁ ይመለሳል እዳችሁ ይከፈላል የፈረው አይወርስም እግዚአብሔር ቀድሞአልና እስያን እግዚአብሔር ቀድሞአልና ቁጭ ብሎ ሲያነ ለ430 አመት መከራ ያዩ ጭንቅ ያዩ እነዚያ እስራኤላውያን ከግብጽ ምድር ወጡ ከወጡ በኋላ ከፊት በኩል ያለው ውሃ በዋና የማይሞከር ነው በዋና አይሞከርም እነዚህ ሰዎች ባሪያ ሆነው ቆይቷል ባሪያ ሆነው የቆዩ ሰዎች ናቸው የሚያቁ ስራ ሌላ ባርነት ነው ጀልባ የላቸውም መሻገር አይችሉም በስጋት ያሉ ሰዎች ናቸው ወጡ ወደ ቀኝ እንዳይባል ቀኙ አይሞከርም ግራ አይሞከርም ከፊት በኩል ያለው የማይሞከር ውሃ ነው ያለው ቻንስ አንድና አንድ ነው ወደ ኋላ መመለስ ነው ወደ ኋላ ደግሞ ሲመለስ ሐሳብ ተቀይሮ ሐሳብ ተቀዝቅዞ እሳት ጎርሶ ሰዓት ይዞ እየመጣ ያለው ሰራዊት አለ ለነዚህ ሰዎች ነገ ምን ይታያል ምን ተስፋላችሁ በዚህ ተራራ በዚህ ተራራ ከፊት ውሃ ኮአላ ጦርነት አራ ሙሴ ብሎ ጮሁ ሙሴ ወደ እግዚአብሔር ጮኸ በእንደዚህ አይነት መከራ ላይ ምርት ያስፈልጋል በትልቅ መከራ ላይ አይን ጨፍነ እንዳ ምርት ያስፈልጋል ለሙሴ ጌታ ተናገረ ቁሙ በላቸው ቁሙ በላቸው እንጨ ተደግፎ ቆሟል ስጋቸው ቆሟል መንፈሳቸው ግን አልቆመም አይዟቸው በል ቁሙ በላቸው
مقوم قوموال ودرا ايو بلاچو عين من تاياچوال فارعون سراويتو زاري يمتاياچون غبصاويان لزلالم اتايواچو زاري يمتاياچون غبصاويان لزلالم اتايواچو يسراويت جتا اغزابي اندي لاچوال كزاري جمرو ياسلكسن اتايي ياسازن اتايين اقيم يبلا اتايم እስከኝ ከፈርግና ዛሬ ያያውትን ግብጻውያን ለዘላለም ለዘላለም ለጸልላችሁ ወይ አንዳን ሰዎች ከዛሬ ማታ ጀምሮ ላት ያዙ ታመልጣላችሁ ከኢዳ ታመልጣላችሁ ከክስ ታመልጣላችሁ ከሞት ታመልጣላችሁ ከወጣ ታመልጣላችሁ ወጥመ ተሰበረን እኛም አመለጠን ወጥመ ተሰበረ እኛም አመለጠን ወጥመ ተሰበረን እኛም አመለጠን ኢየሱስ ጌታ ነው የሰማችሁ ከዚህ በኋላ እንዳትሉ እስካሁን መጥቻለሁ አሁን ደክሞኛል አሁን ደርሷል አሁን ሊሞት ነው አሁን ሊታሰር ነው የኔ ጉዳይ በቃ እንዳትሉ እና ምን ልሁን ዛሬ ማታ ብቻ አይዞ እግዚአብሔር ጣልቃ ይገባል በሌሎች ሰዎች የማይደገም ድንቅና ታምራት ባንተ ይሆናል እዚህ ቀኝን ከፈርግና በሌሎች ሰዎች የማይደገም ነገር ልጅ ድንቅና ታምራት بنه هوت يهونال بنه هوت يهونال بنه هوت يهونال لزليلاچ وين اندي يهونال كزاري ماتا جمرو اسرائيل جيتا اغزاب اندي يادرغال بتلاتوچاچو مندر ييغراچو كوتين كفرس كوتين بلاين كفرس كوتين بلاين يمياسفرا يهونال يمياسفرا يهونال تلاتوچ بوتا لكو يوطالن انت كين بوتاچون تورسالك انت كين بوتاچون تورسالن اسي انيبس يانين በጌታ ፍቶኝና ምናገረው እናንተ ሰዎች አንድ ቁጭ ብላችሁ እግራችሁ ዘርጉልኝ ዘርጋ ሁለት እግር ዘርጋስ ሁለት እግር ዘርጋስ ሁለት እግር ዘርጋስ አይታችሁ አታውቁ እንደዚህ ቦታ ላይ አንዳንዴ አጋንንት ኢሲባል እሳታ አለ ይፈራለሁ አልችልም አይደለም ነው እኔ ዛሬ ጸልይልሃለሁ በጌታ በኢየሱስም ከዛሬ ማታ ጀምሮ በገባችሁ ቦታ ላይ ሁሉ ምልክት ይሆናል አንተ ካለ ሰላም ይሆናል አንተ ካለ ጸልማ ይሆነም እግራችን ፈውሻለሁ እጆቻችን ፈውሻለሁ ግንባሬን ፈውሻለሁ አይናችን ፈውሻለሁ እግድን ፈውሻለሁ አላማን ፈውሻለሁ እነዚህ ለምጻሞች በገቡ ጊዜ እነዚህ ጠንካራ ሰዎች ከተማለቀው እንደወጡ እኔ ዛሬ ማታ እንዲህ ብዬ ጸልይልሃለሁ ከነገ ጀምሮ እንዲህ ይሆናል ያንተ እርምጃ ያንተ የደካማው እግር ከዛሬ በኋላ እንዲህ ይሆናል ከፈረስ ኮቴ ይጠነከረ ይሆናል እግሪተን ካራ ይሆናል ህይወት መልካም ይሆናል በህይወት ዘመን ማንም አይቋቋምህ እስቀኝ ከፈርግና በህይወት ዘመን ማንም አይቋቋመኝ እነኮ የማሮ የዛሬ ጉዳይ ብቻ አይደለም ይሄ መከራ ብቻ አይደለም ይሄ ችግር ብቻ አይደለም አሁን ካለበት ጉድ ትወጣለህ ቀጥሎ ግን አትሞከርም አትነካም አትለካም አትነካም አትለካም አትነካም አትለካም ትንሹ ትልቁ አይሞክርህም እሺ አልነካም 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 ኢየሱስ ጌታ ነው ከዛሬ ማታ ጀምሮ አትነኩም አትለኩም አትነኩም አትለኩም አንደ ቁጭ ቁጭ ወሰ አንደ የምስራች የምስራች አንዳን ሰዎችን ሁኔታ ሰዎቹ ጠላት ያደከሙ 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 ተስፋ አስቆርጧል ዛሬ ያን የማረው ነገር አለ ከቅርብ ቀን በኋላ እንዲህ ይሆናል እንዳደረጉብኝ ይደረግባቸዋል እንዳደረጉብኝ ይደረግባቸዋል እንዳደረጉብኝ ይደረግባቸዋል እሳና እንዳደረጉብኝ ይደረግባቸዋል በጌታ ፍቶኝና ምናገረው እንዳደረጉብኝ ይደረግባቸዋል እንዳደረጉብኝ ይደረግባቸዋል አሰቃዩ አይደለም አጎሳቀሉ አይደለም ወታች አሳዩ አይደለም ሰመሩ እንዲህ ይሆናል እንዳደረጉብኝ ይደረግባቸዋል ቁጭ ብለህ ሳንዴ ሃሌሉያ አንሶ ኢየሱስ አይልም እይ አውራ ጣት ባይኖር እይ እጅ ሚያዝ አይችልም ሹካ ነው የሚሆነው የግሪ እንደዛ ለብዙዎቻቸው አቆስ ይጣል አቅማ ሳትዋል ሰዎች
دك ما تقول إجي ياله شبادر قال إجري ياله شبادر قال سكع ياله شبادر قال أكيم ياله شبادر قال كاله بين باري أنا يا باري بكر مسألة ألو دم سو منكث ألو دم يسمعون النكرة لو مسا ما بتلقي إن دا درجو بي درجة باتوال إن دا درجو بي درجة باتوال إيه يسوس كتانا سمعون إندي هونال كماشو سوارد كماشو يكبرال እግዚአብሔር አብሮት ያለው ሰውና ሰው አብሮት ያለው ሰው ይለያል ቀኝ ከፈርግና እግዚአብሔር አብሮት ያለው ሰውና ሰው አብሮ ያለው ሰው ይለያል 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 ሃሌቲ ሃሌቲ ፑደ ታምቢያና ማታየናን ፓርሶየናን ፑደ ታምቢያና ኢየሱስ ጌታና ከዛሬ ማታ ጀምሮ እንዲህ ይሆናል የሳኦል ቤት እየተከመ ይሄዳል የዳዊት ወልጌ ይበረታ ይሄዳል ሳኦል ይደክመ ይሄዳል ዳዊት ይበረታል ሳኦል ይደክማል ዳዊት ይበረታል ቃል ያለው ይበረታል ያ ይደክማል ኢየሱስ ጌታ ነው አንድ ጻይ አንድ ጻይ እብዮን ያቀልጣል ጭቃሩ ያደርቃል ቁጭ ብለ ሰለ እየሰማችሁ ነው ወይ አንድ ጻይ ሳይለ ብታደርጉ ቅቢዮን ያቀልጣል ጭቃውን ያደርቃል ለኪናይ ወይ አሁን የመሮ ይይቃል ያንዳንዱ ጉደ ያቀልጣል ያንዳንዱ ያጠነክራል ተላጋናሽን ላጋናሽን ዋኖ ኢየሱስ ጌታ ነው ኢየሱስ ጌታ ነው እስከኝ ከፈርግና በህይወት ዘመን ማንንም አይቋቋመኝም ድገሙና በህይወት ዘመን ማንንም አይቋቋመኝም ሶስት አሳብረ ማራው ሐሳብ እየጨረስኩ ነው ልጅ ነገር አለ ልጅ ካለ እስቲ ልጅ ካለ የምስራች አንድ ጊዜ ኢየሱስ ከተማ አቋርጦ ሲሄድ ከተማ ላይ ተርቧል ተራበ ወደ አንድ እንጨት ገጠቃለ ተርቦ ስለነበረ ምበላ ካለ በያይ ምበላ የለም በያይ ምበላ የለም ረግማት ለዛን ፍሬ አይገኝብሻላት ደርሶ ስመለስ ደርቃለች ከሱ ጋር የነበሩ ሰዎች ከመቾ ደረቀች አሉ ከዛሬ ጾት ቦና እንዲህ ሆናል ለኢራብ የማይሆኑ ባዶ መሰቦች ባዶ ተስፋ ግዝም ብሎ የሚያደክም እንዴት ነው እዚህ እቺ ማይክ ያዝስቲ ያዝስቲ አድርስ እን ሞክር ብለ አይ ሞክም ተስፋ ቆርጣ አረ ብሎ ይተዋል ግን እንዲህ ስላደረኩ ምድርስ ይመስላል ለዛ ነው ሞክረው እሱ ከፍ ስል እነን ከፍ ያረኩ ነበር መያዝ አልቻለም ብዙዎቻችሁ ለረጅም አመት ምሳካ የመሰለ ሳይሳካ ያ ነገር አምስት አመት ቆይቷል ሰባት አመት ቆይቷል ለምሳሌ በላች ከና ስምንተኛ ክፍል ያለች አንቺ ነው ማገባሽ ላል ነው አ እሺ ትላለች ስምንተኛ አለቀ አያገባትም ዘጠኛ አለቀ አያገባትም አስረኛ ማለቀ አያገባትም ባከይስ አውቆ ነው እንደው ሌላ ለፈልግ ብላ ደሞ ሴትዬ ደሞ ይደውላል አንቺ ነው ማገባሽላ እሺ አገበኛ አያገባት አስሩ አለቀ 11 አለቀ 12 አለቀ ዲፕሎማ አለቀ ዲግሪው አለቀ አሁን ማያገባት እንዳትሄድ እንዳትኖር ምሳካ የመሰለ ግን እንብ ያለ ነገር አንድ አመት ሁለት አመት ሶስት አመት አምስት አመት ሰባት አመት አስር አመት ፍሬያማ ሳትሆኑ እየሞከርክ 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 እየለፋ ሌላ ዋጭ ያወጣ ሌላ ዋጭ ያወጣ ሌላ ዋጭ ያወጣ ቆይቶ የማይሳካ ነገር ነው ግዝም ብሎ የሚያደክም ከጌታ የሰማው ይሄ ነው እንደዚህ አይነት
لانتي التبالي بعدو تصفاوچو سمونو يطفالو امين امين ازيمبلو يميادكم يس سرا بيهون يس تدار بيهون يطفا غواتنيا بيهون يطفا بيزنس بيهون يطفا يونا غوداي بيهون يطفا كل لانتي التبالي امين ازيمبلو يميادكم يطفا غزر يميبلا يس غنزمي يميبلا يس عقيم يميبلا አለን ጌታ ከዛሬ ማታ ጀምሮ ድጋሜ አታገኘው አሜን ያንጉ ታይኔ አደርቃለሁ አሜን ያንጉ አይታ አደርቃለሁ አሜን ቀጥሎስ ተቸግረ ታግለ ሳይሆን ከዚህ ቃል በኋላ በጌታ በኢየሱስም እንደ አህያ ተወኘም ኤስ እንደ አንበሳ ተወናለ ሆናለሁ እንደ አንበሳ ተወኛለሽ አሜን ያለቀ ነገር አሜን ያለቀ ነገር ሆናለሁ አራከ መሐል ተጀምራለ አሜን አራከ መሐል ተጀምራለ ይጀምራለሁ ባለቀ ቦታ ላይ አሜን እግዚአብሔር ያቆማቸዋል ያቆመኛል እስያነ ከመሃል ብሉሲ ከመሃል ድገሙስቲ ከመሃል ድገሙስቲ ከመሃል አሜን እርግጠኛው የሊንገራቹ እግዚአብሔር ከዚህ ወር በኋላ የካሳ አሜን የካሳ ትዳር የካሳ የካሳ ስራ አሜን የካሳ ልጅ ይሆናል የካሳ ቢዝነስ አሜን የካሳ ጓደኛ አሜን የካሳ ሰው አሜን ልብ የሚያሳርፍ አሜን ለህይወቱ የሚሆን አሜን ለአንተ የሚሆን አሜን በጎን የሚቆሙ አሜን ጸጋን ሰዎችን አሜን ብርቱ ሰዎችን አሜን ከሩቅ አገር ያመጣል አሜን ከሩቅ ያመጣል አሜን እንዴት መጣ የሚባል ሰው እስከ ቤታችሁ ይመጣል ይመጣል እስከ ቢሮአችሁ ይመጣል አሜን እስከ ቤትሽ ይመጣል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ምንድነው ምስጥሩ ካላችሁ ድሉ ያንተ ይሆናል ይሆናል እስቲ ቀኝ ከፋርገነ ያሁኑ አይበላሽም ያሁኑ አይበላሽም ብዙዎቻችሁ ለረጅም አመት ሞክራችሁ ትሞክራለህ እንጂ ትጀምራለህ እንጂ ትለፋለህ እንጂ ትዘራለህ እንጂ ፍሪያማ ማቶኑ ሰዎች ሆናችሁ ማታቁ ሰዎች ምዝገና አይታችሁ ማታቁ ሰዎች የድካማችሁ ውጥረት በልታችሁ ማታቁ ሰዎች ከጌታ ሰሞ አንድ ነገር አለ ደከመኝ እንዳትል አንደ ጀምር አንደ ይግባኝ በል አሜን አንደ ጉዞ ጀምር ያሁኑ አይበላሽም አይበላሽም እስያነ ያሁኑ አይበላሽም ያሁኑ አይበላሽም ያሁኑ ጉዞ አይበላሽም ያሁኑ ጉዞ ያሁኑ ጓደኛ አይበላሽም አይበላሽም ያሁኑ ነገር አይበላሽም አይበላሽም እስያነ ያሁኑ አይበላሽም ያሁኑ አይበላሽም እስ ያሁኑ አይበላሽም ያሁኑ አይበላሽም እሰ አሜን እም ቻይደለም ምርኳቹን ይመልሳለሁ አሜን ተምች ኮኩባ yes ዶጎቢያ yes አምበጣ የበለሃው ያንን አመት በዚህ አመት ይክሳለሁ ይክሰኛል በዚህ አመት ይክሳለሁ አሜን በዚህ አመት ይክሳለሁ አሜን በዚህ አመት ይክሳለሁ አሜን አንዳንዱ 20 አመት ሰርቶ ማይደርሰን ቦታ አንተ በዚህ አመት ይደርሳለህ አሜን 20 አመት አሜን 20 አመት ይደርሳለሁ ሰው ደርሶ ማይችልን ቦታ yes አንተ ግን በአንድ አመት አሜን አንተ ግን በአንድ አመት አሜን ኢየሱስ ጌታ ነው አሜን ትላንትና ብቻ ወጥተን ቢብሉዋል ብቻ ጀምረ ኢምቢብሉዋል ከዛሬ ማታ ጀምሮ አንተና ኢየሱስ ራስ ጀምራለ አሜን እጀምራለሁ ኡተነ እንዲህ ይሆናል አሜን በፊቲ ይሄዳለሁ አሜን በፊቲ ይሄዳለሁ ተራሮችን ትክክል አደርካለሁ ምኖችን ተራሮችን ትክክል አደርካለሁ ሸብረቱ ምርወሪያ እሰብራለሁ የነሐሱን ደጆች እቆርጣለሁ በስም የምጠራ እኔ የእስራኤል አምላክ እንደሆንኩ ታውቅ ዘንድ ከዛሬ ጀምሮ በጨለማው ያለውን ሀብት በስውር የተደበቀውን ላንተ አሳልፌ እሰጣለሁ አረ ሰርጋጅን ከፋርግ በኢየሱስ ለብዙ ዘመን ለፍታችሁ ያጣችሁ ዛሬ ተከትሎ ይመጣል ወደ ቤታችሁ ተከትሎ ይመጣል እስቲ ጅን ከፋርግና አባቴ ሞክሮ በልስቲ አያቴ ሞክሮ በልስቲ እኔ ሞክሬ በለኝ እስቲ እምቢ አለኝ ጉዳይ ከዛሬ በኋላ በልስቲ ቀልድ የመሰለ እጄ ላይ ይከባል አረ የሆነ ሰው አሜን ሲል ሲሆን አያለው ቁጭ በሉ ቁጭ በሉ ቁጭ በሉ ዘርጋችን ዘርጋችን ከነጋናቹ ዘርጉ ጆቻቹ ኢሳይያስ 45 ላይ ስትሄዱ ይሄ መልእክት ታገኛላችሁ ይሄ ኢሳይያስ 45 ላይ ተጻፈው መልእክት ለሰባ አመት በባቢሎን ቀንበር ውስጥ የተያዙ የኪዳን ዘሮች እስራኤላውያን አሉ እነዚህ የፈለጉትን ማድረግ የማይችሉ በጨለማ ገዛዝ ውስጥ ያሉ እግዚአብሔር መጣና እንደዚህ አለ የህዝቤን ጮህ ሰምቻለሁ አለ እና ሲለው አሁን አለ ለዚህ ጉዳይ መልስ የሚሆን ሌላ ቦታ ለሄድማል እና የአህዛብ ንጉስ የሆነ ቂሮስ የሚባል ሰው አለ አለ ቂሮስ ጋር ይሄዳለው አለ እና በቂሮስ መጣለው ነፃ ወጣቸዋለሁ ዛሬ መልእክት አለ ተቀበሉኛላችሁ ወይ ያንተን ነገር ነፃ የሚያወጣ የተቀባ አንድ ሰው ወደ ቤት ይመጣል ወይኔ ወይኔ ዘርጋችን ከፋርክ እስቲ እንዲያርግና ከዚህ በኋላ በልስቲ
የኔ ጉዳይ ባልስቲ አያታክለኝም ከዚህ በኋላ ባልስቲ የኔ ጉዳይ ዋካ ያስከፍለኝም ዛሬ መልእክት አለኝ ታገለግላለህ ይሳካልሃል ትዘምራለህ ሞገስ ያገኛል ትሰራለህ ትባረካለህ ትወጣለህ ትወርሳለህ ማነው አንድ ሰው ጮሆ ምን የሚለኛ አይ ቁጭ በሉና ዘርጉጆቻችሁ እንደዚህ ቁጭ በሉ ኡታ ታ ዘርጉጆቻችሁ እንደዚህ አሁን ስማኝ እስቲ ያዛብ ንጉስ በሉ እስቲ ድገሙ ያዛብ ንጉስ በሉ እስቲ አባቴ የሚገርመው እኮ ቂሮስ ማለት ያዛብ ንጉስ ነው እስራኤልን ለነጻ ለማውጣት የሚመጥን አይደለም ግን እግዚአብሔር መጣና እንደዚህ አለው ቂሮሶ ያለው አቤ ሲለው ካንተ ጋር ጉዳይ አለኝ አለው ምንድነው ጉዳይ ሲለው አግሪመንት ገባላለሁ አለው እሺ ምታስመልጠው ህዝብ አለ አለው እና ሲለው አንተ ለማስመልጥ ብትወጣ አለ ተራሮች የሚለው ይሄ የተከመረ አፈር አይደለም ስልጣን ያላቸው ሰዎች ዕውቀት ያላቸው ሰዎች ገንዘብ ያላቸው ሰዎች ሀብት ያላቸው ሰዎች ብዙ ነገር ያላቸው ሰዎች አሉ ተራሮች አንተ ለማውጣ ስትሄድ ይከለክሉሃል አለው ግን አለው እኔ ከፊት ቀድሜ ደልታላ አደርግልሃለሁ ሄይ ቻሊካታ ያዕቆባ ዛሬ ለአንድ ሰው መልእክት አለኝ በኢየሱስም ለብዙ ዘመን ያስጨነቀ ተራራ ይከባለና አጃሊካታ ሮፋን ያከይ አጠገቢያ ያለውን ገፋርግና ከዚህ በኋላ በለውስቲ ከዚህ በኋላ እግዚአብሔር አምላክ በለውስቲ እግዚአብሔር አምላክ ያስጨነቀህን ተራራ ያንከባልለዋል አረ ዛሬ መልእክት አለኝ ከቢዝነስ ላይ ይከባለላል አሜን ከስራክ ላይ ይከባለላል ከአገልግሎት ይከባለላል አሜን ከመውጣት መግባት ይከባለላል አሜን ማነው አንድ ሰው ጮሃ ምን የሚለኛ አሜን ሃሌሉያ ቁጭ ብለስ አንደ እንዲብል አውጀልኝ እሺ በህይወታችሁ በዚህ በሶስት ወር ውስጥ የሚፈጸሙ አምስት ትንቢቶች በፊት ይሄዳለሁ ከዛስ ተራራውን ትክክል አደርጋለሁ አንድ በሏ እሺ አንድ በሉሲ አንድ ተራራውን ምን ትክክል አደርጋለሁ ቀኝ ከፈርግ በጌታ ያውላችሁ ከፈለጋችሁ አንድ መፍታችሁ ነው ይስ ያለዚያስ አንድ እንዳይደክማችሁ ሁለት እየሰማችሁ በኋላ ሶስ አራት አሜን እቺን ካላችሁ በኋላ መጸለይ ጀምራለሁ በፊት ይሄዳለሁ ከዛስ ተራሮችን ትክክል አደርጋለሁ ምኖችን ተራሮችን አንድ በሏ ምኖችን ተራሮችን እንደዚህ የከበደው ነገር የተከመረ አላሳልፍ ያለ እኔም ልቆይ ና እዚህ ቁምስ አሁን ይሄ ቢትል አያሻግርም እንዳዘለ አያዘለልም ከአቅም በላይ ነው ለዛ እኮ ነው አንተ ተራራ አለ በልጄ በዘሩባቤል ፊት ምትሰራለ ስለዚህ እንዴ ሊሆን ነው መሰለኝ በዚህ አመት አሁን እየሰማችሁ ነው አዎ እኔ ሳስበው እንዴ ሊሆን ነው በዚህ አመት እግዚአብሔር ካንተ ጋር ስለሚሆን አሜን ይሄን ነገር yes ወይ ዘለት አልፋለ አሜን ዛሬ እንጸልያለ ወይ ይሰጠማል አሜን ወይ ዞር ይላል በፊት እና ተራራዎችን ትክክል አደርጋለሁ ትክክል አደርጋለሁ እኔ ማለም መሰላባቴ ዳዊት እንደዚህ አለ አይኖቼን አለ ወደ ተራሮች አነሳው አለ ዳዊት አይኖቼን ወደ ተራሮች ያነሳበት ምክንያት ምንድነው ብለ ብጠይቀው ረዳቴ ከወዴት ይምጣ አልኩኝ አለ እሄ ማለት አይኖቼን ወደ ተራሮች አነሳው ማለት ስልጣን ያላቸው ሰዎች አቅም ያላቸው ሰዎች ጉልበት ያላቸው ሰዎች ከዛ እንደዚህ አለ ዞር አለና እንደዚህ አለ የኔ ረዳት አለ ከተራሮች አይደለም አለ ረዳቴ አለ ሰማይና ምድርን ከሰራ እቻሊ ካታያ ሰርጋጅ መልእክት አለ ተቀበላለ ወይ ነከረን የሚቀይር አንድ የተቀባ ነብይ ወደ ቤት ይመጣል ከዛ እንደዚህ አለ እስኪ አንድ በጭን ትምት አንድ ጉድ ሌላስ ከዛ እንደዚህ አለ ቆይ ትራውጅ ቴክል አደርጋለሁ አንድ ጀብረቱን ወርወሪያ እሰብራለሁ ማይሰበረው አንካራው ብርቱን አላሻግር ያለው ጉባኤ ሁለት አላችሁ ሰሞኑን እንዲህ ይሆናል ማይሰበረው ይሰበራል አሜን የማይሞከር ይደፈራል አሜን ሶስተኛስ ጀነሃሱን ደጆች እቆርጣለሁ ምን አልከኝ ጀነሃሱን ደጆች እቆርጣለሁ ደሞከዛ ተደብቆ ያለው ተሰውሮ ያለው እንደዚህ ያለው በስም የምጠራለው ለቂሮስ ነው የሚለው ማን ነው ካልካለ በስም የምጠራ እኔ የእስራኤል አምላክ እንደሆንኩ ታውቀ ዘንድ ትናንትና አብርሃምን የረዳው እንደሆንኩ ታውቀ ዘንድ ትናንትና ይስሐቅን የረዳው እንደሆንኩ ታውቀ ዘንድ ትናንትና ያዕቆብን የረዳው እንደሆንኩ ታውቀ ዘንድ አለው በጨለማ ውስጥ ያለው መስከብ አለው ይሄ ማን እንደመሰለ እሺ
ወደ ማንም እጅ ያልገባ ወደ ማንም እጅ ያልገባ ያልተነካካ ያልተነካካ ያልተጨማለቀ 00 አፍ ያለው sultani ያለው ዘመድ ያለው ወተኛ ያለው ያላየው ነገር ያላየው ነገር ያስቀመጥኩን ወደ አንተ እጅ እሰጣሃለሁ yes ወይ ወይ በዚህ አመት ነው በዚህ አመት በዚህ በሶስት ወር በዚህ በሶስት ወር ቁጣ ቁጭ ወር ሲል ጊዜ የማይፈጅ ሰዓት የማይፈጅ አመታት የማይፈጅ ልጸልላችሁ ወይ ዘርጋችና ከፋር እንዲህ ብዬ ዛሬ መልእክት አለኝ ዘርጋችን እግዚአብሔር ዘንድሮ እንደዚህ ያደርጋል ከቤርሳቤ ተነስቶ ካራም ምድረ በዳ ላይ ተቀምጦ ተስፋ ለቆረጠው ሰው ቃል መናገር የሚችል አምላክ ዛሬ አለው ብቻህን አለው ድንጋይ ላይ ተኝተሃል አለው ነከክን አለው የሁለት ክፍለ ጦር ባለቤት ሆነሃል አለው እኔ ዛሬ መልእክት አለኝ ዘርጋችን አያከባኝም አሁን የምትከፍለው የቤት ክራይ ላይኖር ይችላል አያከባኝም የምትበላው ላይኖር ይችላል አያገባኝም መስራበት ላይኖር ይችላል ዛሬ ግን መልእክት አለኝ ጌታ እንደዚህ ይለኛል ውርደትን የሚጠብቁ ማግኘትን ያያሉ ኪሳራን የሚጠብቁ እንደተሳካል ይሰማሉ አረ ቁጭ በልና ዘርጋችን በጌታ ዘርጋ እንደዚህ ስማኝ ዳዊት ከከተማ ወጥቶ ወደ ከተማ ሲመለስ የዳዊትን ጭንቅላት ይዞ የተመለሰበት አንድ ምክንያት አለው ያ ምክንያት ምንድነው ካላችሁኝ መጀመሪያ ከከተማ ሲወጣ የፎገሩት እነ ኤልያብ አሉ እነ ሳማ አሉ የልብን ክፋትና ቃልን ብለውታል አትችልም ብለውታል ዛሬ መልእክት አለኝ ኢየሱስ ኢየሱስ ይያልሽ ይያልክ ምን አመጣ ለሚሉ ሰዎች ጀምታሳየው ወይኔ አዲስ አበባ ጀምታሳዩት ትልቅ የሆነ በረከት ትልቅ የሆነ ቅባት ትልቅ የሆነ ስኬት ዛሬ አንድ ሰው አመኖ አሜን ብሎ ሲወስድ እጁ ይከባል አሜን ብላችሁ ስትወስዱ እጃችሁ ይከባል ሃሌሉያ እኔ ምን ወያባ ዳዊት ለልጅ እንዲህ ያለ ይመስላል አዎ ጎልያድን እንጂ እኔን አታቀኝም ብሏል እኔን አታቀኝም እኔን አታቀኝም እናንተም ታውቁ ጎልያድን ነው ጎልያድን ቁመቱን ብረቱን መልኩን የራስ ቁሩን እኔን ግን አታቀኝም አታቀኝም ማለት ነካር ግን በጎን ያለው ሰው ጥላትን እንጂ እኔን አታቀኝም ብሏል እኔ እኮ ብለሲ እኔ እኮ አምላክ ያለ ሰው ነኝ አምላክ ያለ ሰው ነኝ እሺ ይሄ ስንት ነው የመጀመሪያ እንዲህ ይሆናል ነገ አሜን ከዚህ ቀን ቀጥሎ ባለው ነገ አሜን ድሉ ያንተ ይሆናል አሜን ሁለተኛ አሜን በሌሎች ሰዎች የማይደገም ድንቅና ታምራት ባንተ ስለሚሆን አሜን ከዚህ መከራና ከዚህ ችግር በኋላ በድጋሜ በህይወት ዘመን ማንም አይቋቋመም አሜን ሶስተኛ ነገር ያበላሹ ሰዎች አሉ በቅርብ ጊዜ እንዲህ ይሆናል እንዳደረጉብኝ ይደረግባቸዋል አሜን አራተኛ ነገር በፊት ይሄታለሁ በፊት ይሄታለሁ እንዴ ብለ ጨርስልኝ እግዚአብሔር ይቀድማቸዋል እንደ ትናንትና መርገም አይቀድም ሰው አይቀድም እግዚአብሔር ይቀድማል እግዚአብሔር የምርኮ ዘመን የካሳ ዘመን ያመጣሃል ከዚህ በኋላ እንደ ትናንትና ተምች ኩኩባ ደጎቢያ አንበጣ የበላችሁ ያንን አመት ያንን ዘመን እግዚአብሔር በብዙ ጥፍ ይከሳችኋል yes ደስ ያለው ጌታ አንድ ሰው ለታለ ጌታ ተራራው ግዙፍ ይመስ ለእንጂ ናንተ አይደል ቶቻቹን ከፋርጎታ በፊት ከባድ የሚሆን ማችለው አንድ እንኳ አንድ ሰው መሬት ነጎ አባቴ አንተ ሀያል ሁሉ ላንተ ቀላል ስታዝብ ማይታዘዝ ጭብጨባ ለጌታ ከፋርጎታ አረ ለእግዚአብሔር ችግር ምንድነው በጣም ቀላል አረ ለአባቴ ይቺ ምንድናት በጣም ቀላል መሬት ልጋግዳ ቀላል ነው አንድ ሰው ከነጋ ቀላል ነው
كفار بناسي أرى لكزابة شكر من دنب بدام كنان بدام كنان بدام كنان أرى لباتي يتشي من دنب بدام تنشنات عند صبر يتنقو كنانو كنانو كنان كنانو كنانو وي وي كنانو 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 كنانو